ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት የሰላምና ጸጥታ ጥያቄዎች ቀርቦላቸው ምላሽ ሰጡ። በፕሪቶሪያው ስምምነት መሰረት በሪፈረንደም መፍትሄ ይሰጣቸዋል ተብሎ የነበሩ ጉዳዮች ተቀባይነት የላቸውም ተባለ። የኢትዮጵያ መድን ዋስትና ለማሳደግ የሚረዳ የአቅም ማጎልበቻ ወርክሾፕ ተጀመረ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ያብስራ ገዛይ ነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት የሰላምና ጸጥታ ጥያቄዎች ቀርበውላቸው ምላሽ ሰጡ። አብይ በዚህ ማብራሪያቸው ላይ ሰሜን ኢትዮጵያ ተከስቷል በተባለው ረሃብ ዙሪያ ያሰሙት ማብራሪያ አነጋጋሪ ሆኗል። ዝርዝሩን ታመነ መንግስቴ ይዞታል። በስድስተኛው የህዝብ ተወካዮች ምክር ቤት 3ኛ ዘመን 14ኛ መደበኛ ስብሰባ ላይ በተወካዮቹ ለጠቅላይ ሚኒስትር አብይ አህመድ ከቀረቡ የመጀመሪያ ጥያቄዎች መካከል የመንግስታቸውን አምባገነንነት የሚያጠይቀው ይጠቀሳል። አንድ የህዝብ ተወካይ ጠቅላይ ሚኒስትሩን መንግስት አምባገነን ነው ለሚሉት ምን መልስ አለው ሲሉ ጠይቀዋቸው ጠቅላይ ሚኒስትሩ ዴሞክራሲ የፈጠረው ስርዓት አልበኝነት እንጂ አምባገነንነት የለም ሲሉ መልሰዋል። ዴሞክራሲ ከሌለ የሚታየው የሁሉ አናርኪ ከየት መጣ? አናርኪን የሚወልደው ዴሞክራሲ ነው። ዴሞክራሲ በሌለባቸው ሀገራት እኮ ሰው በሀገሩ ሆኖ ብቻ ሳይሆን ከሀገሩ ውጭም ተንፍሻ አይልም እና ቃል ነው ተንፍሻ አይልም። እንደዚህ አናርኪ የተበራከተው ዴሞክራሲውን መለማመድ ነፃነትን ማስተዳደር ችግር ስለገጠመን አይደለም ወይ? እንደዛ ይታሰብም ወይ? ይህ የጠቅላይ ሚኒስትሩ አገላለጽ በቅርብ ሳምንታት ውስጥ ከጣቢያችን ጋር ቆይታ ያደረጉት የፖለቲካ ተንታኙ ጃዋር መሐመድ ካራመዱት አቋም ጋር የተመሳሰለ ሆኗል። አምባገነን ስርዓት ኢትዮጵያ ውስጥ የለም፣ አኖክራሲ ነው ኢትዮጵያ ውስጥ ያለው። አምባገነናዊ ስርዓት እኮ የሚሆነው ፉል ሞኖፖሊ ኦቨር ሚንስ ኦፍ ቫይለንስ ኖሮት ከታች እስከ ላይ ተቆጣጥሮ ቁጭ በደግ ያስደረገ የሚያስገዛ ስርዓት ሲኖር ነው። ያ አይደለም፣ አናርኪ ነው አሁን ኢትዮጵያ ውስጥ ያለው። በአማራ ክልል ያጋጠመውን የሰላም መደፍረስ ችግር አስመልክተው ዘርዘር ያለ ሐሳብ የሰነዘሩት ጠቅላይ ሚኒስትሩ የክልሉን ህዝብ በመሰረታዊ ጥያቄዎች የልማት፣ የህገ መንግስትና የወሰን ይገባኛል አድርገው በሶስት ከፍለዋቸዋል። በልማቱ ዘርፍ በየትኛውም ክልል የሉም ያሏቸውን ድልድይና መናፈሻዎች አንስተው በረጅሙ አብራርተዋል። ህገ መንግስቱ ሀገራዊ የምክክር ኮሚሽኑ መፍትሄ የሚሰጥበት ጉዳይ እንደሆነ አንስተው በአንጻሩ የወሰን ይገባኛል ጥያቄውን ከዚህ ቀደም በነበራቸው የህዝብ ተወካዮች ምክር ቤት ቆይታ ላይ እንዳሉት ሁሉ በህዝበ ውሳኔ እንዲፈታ አስመረውበታል። አንደኛ የተፈናቀሉ ሰዎች ወደ ቀያቸው ይመለሱ፣ ኢትዮጵያውያን ናቸው፣ ወደ ቀያቸው ይመለሱ። ሁለተኛ ህዝብ ራሱን በራሱ ማስተዳደር መብቱ ህገ መንግስታዊ ስለሆነ በውክልና ልንገዛው ስለማንችል ህዝቡ ከሰፈረ በኋላ በቀበሌ በወዳ ደረጃ ከራሱ ልጆች የሚያስተዳድሩትን ሰዎች መርጦ እንዲያስተዳድር እናርክ ለጊዜው። ሶስተኛ በመሁራን፣ በሃይማኖት አባቶች፣ በሽማግሌዎች፣ በወጣቶች ውይይት እያደረግን በሁለቱም ህዝቦች መካከል ያሉ ጥያቄዎች እንዲስተናገዱ አድርገን በሪፈረንደም ህዝቡ ወደፈለገበት እንዲጠቃለል እናድርግ። ይሄንን ካደረግን ዘላቂ ሰላም ልናመጣ እንችላለን። ከዚህ ውጭ ያለው አማራጭ ግን ግዚያዊ ድል እንጂ ዘላቂ ሰላም አያረጋግጥም። ጠቅላይ ሚኒስትሩ ካስተናገዷቸው የሰላምና የጸጥታ ዘርፍ ጥያቄዎች አንዱ መንግስታቸው ሸኔ ብሎ ከሚጠራው ቡድን ጋር ጀምረውት በነበረው ድርድር ውጤት ላይ የተመሰረተ ነው። እሳቸው ስለ ጉዳዩ በሰጡት ምላሽ ድርድሩ የረባ ውጤት ባለማምጣቱ ለጊዜው አዲስ ነገር መግለጽ እንደማይችሉ አረጋግጠዋል። ሸኔ በአስመራ የነበረው ድርድር በመንግስት ሳይሟላ ቀርቶ ቃል የተገባው ነገር ሳይፈጸም ቀርቶ ከሆነ ወደ በረሃ የገባው እታገድልሃለሁ ለሚለው ህዝብ ተጨንቆ መብት ስላጣ፣ ልማት ስላጣ፣ ሰላም ስላጣ እታገድልሃለሁ ብሎ በረሃ ገብቶ ከሆነ ያንኑ ህዝብ እያገቱ ልማት እንዳይሰራ ያደረጉ ዘረፋ መፈጸም لورم هز منم عينت فايدة أمتى؟ أهون شنيت سمارتو يالله قل سبوش مقد مكينا مقاتل لما تنداي سرّا ما درجنو. ከትግራይ ክልል አሁናዊ ሁኔታና አንጃቦበታል ከሚባለው የርሃብ አደጋ ጋር በተገናኘ ሰፋ ያለ ማብራሪያ ያስደመጡት ጠቅላይ ሚኒስትር አብይ እንደ መንደርደሪያ 500 ትራክተሮች ለክልሉ እየተዘጋጁ መሆኑን ጠቅሰው ርሃቡን በተመለከተ ግን ርሃብ አሉ እውነት ነው እንዴ ሲሉ ጠይቀዋል። ራሳቸው ሲመልሱ ማንድም ሰው በርሃብ አልሞተም የሚል አረፍተ ነገር ተጠቅመዋል። እሳቸው ሄምቢሎም ቸርችል ጎዳና ያለው ባጣባቂ የተሰኘው መንግስታዊ ተቋም ከቀናት በፊት ችግሩ ርሃብ ወይም ድርቅ ተብሎ እንዲፈረጅ በጠየቀበት መግለጫው በአማራና ትግራይ ክልሎች 372 ኢትዮጵያውያን በጠኔ እንደሞቱ ኦቁት ብሏል። በዋናነት በሶስቱ ደማቅ የፖለቲካ አፍማማሻ ክልሎች ማለትም ኦሮሚያ፣ አማራና ትግራይ ላይ ያተኩረው ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የተለመዱ ጠንካራ የተቋም የፖለቲካ ፓርቲ አባላት ጥያቄዎችን ሲያስተናግዱ አልተስተዋሉም። ከዋንኛ ጠያቂዎቻቸው መካከል ሁለቱ ክርስቲያን ታደልና ደስታሌ ጫኔ ሰርቤት ውስጥ ሆነው የሚናገሩት ጠቅላይ ሚኒስትር አብይ እንኳን መግደል ማሰርም ችግር ሆኗል ሲሉ ተደምጠዋል። እኛ እንኳን መግደል ማሰርም እኮ ችግር ሆኗል። የምናስበው በዲሞክራሲያዊ መንገድ ስለሆነ በነደሳሌ ጫኔ ምትክ ከቅርብ ግዚያት ወዲህ የታየ እንዳለው ከሰብሰባው ሰዓታት ቀደም ብለው እንደጫካና አድዋ 00 ያሉ መንግስታዊ ስራዎችን የጎበኙ የስተውካዎች ጠቅላይ ሚኒስትሩን ለአሳቢነታቸውና ለሰሞነኛው የፋኦ ሽልማታቸው አርናቆት ሲቸሯቸው ተስተውሏል። 9.9 ቢሊዮን ብር ዳይ ከፈለችን አገር 33 ሚሊዮን ዩሮ ቦንድ ዳዋን መክፈላት ችለም ማለት ዘበት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ 6ኛው የህዝብ ተወካዮች ምክር ቤት 3ኛ ዓመት የሥራ ዘመን 14ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትሩ ከምክር ቤት አባላት በቀረቡላቸው ጥያቄዎች ኢትዮጵያ የዩሮ ቦንድ ወለድ አከፋፈል ጥያቄ ላይ ምላሽ ሰጥተዋል። ዝርዝሩን ጽዮን ላይ ኮንታ አቀርባለች። በፈረንጆቹ 2023 መጨረሻ የዓለም አቀፉ የገንዘብ አበዳሪ ተቋም ኢትዮጵያ ከ9 ዓመት በፊት ለዓለም ገበያ ለሸጠችው 1 ቢሊዮን ዶላር ዩሮ ቦንድ ወለዷን በተሰጣት ጊዜ ገደብ መክፈል ያልቻለች ሶስተኛዋ አፍሪካዊት ሀገር መሆኗን ባወጣው ሪፖርት አሳውቆ ነበር። በዚህም ፊች የተሰኘው የአገራትን ብድር የመክፈል አቅም ደረጃ የሚያወጣ የአሜሪካ ተቋም ባወጣው መግለጫ የኢትዮጵያን የረጅም ጊዜ የዕዳ መክፈል አቅም ከነበረበት ሲሲ ደረጃ ወደ ሲ ዝቅ አድርጎታል። በኢትዮጵያ መንግስትን በኩል አገሪቱ ዳውን የመክፈል የገንዘብ ጥረት እንደሌለባትና ይልቁንም ሁሉንም አበዳሪዎች በኩል ለማስተናገድ ሲባል ክፍያው መዘግየቱ ተገልጾ ነበር። በዛሬው የህዝብ ተወካዮች ምክር ቤት መልአተ ጉባኤ ላይ ጠቅላይ ሚኒስትሩ በቀረበላቸው የዩሮ ቦንድ የወለድ አከፋፈል ጥያቄ ዙሪያ በሰጡት ምላሽ የብድር ስርዓቱ ችግር ስለነበረበት እንጂ ኢትዮጵያ ከ2011 እስከ 2015 ዓመተ ምህረት ድረስ 9.9 ቢሊዮን ዕዳዋን ስትከፍል እንደቆየች ገልጸው የለውጡ መንግስት ትልቁ ስኬት ዕዳ ላይ ያለው አቋም መሆኑን ተናግረዋል። መቼም የዚህ ለውጥ መንግስት ትልቁ ሰክሰስ የሚያኮራ ድል ካለ ዕዳ ላይ ያለን አቋም የዩሮ ቦንድ 33 ሚሊዮን ብር ዕዳን ማኔጅ ለማድረግ ኢትዮጵያ አልቻለችም የሚል ዜና ተሰራጨ። አንደኛ 9.9 ቢሊዮን ዶላር ከፈለች ሀገር እሱ እንኳን ቢቀር ዘንድሮ በ5 ወር 7.5 ቢሊዮን ዶላር አውጣ ኢምፖርት ከፈለች ሀገር 33 ሚሊዮን መክፈል አቅቷት ነው ይባል ተረት ነው። በነገራችን ላይ ተከበራችሁ ምክትባላት 33 ሚሊዮን ዶላር ማለት የኢትዮጵያ አየር መንገድ የሁለት ቀን ገቢ ማለት ነው። 6.2 6.3 ቢሊዮን ሬቨኑ አለው ማለት በቀን 16.7 ሚሊዮን ዶላር ያገኛል ማለት ነው። አክለውም ኢትዮጵያ ስትበደር የነበረው ብድር ሳይሆን አራጣ ነበር። ይህም ስብራት ሆኖብን ቆይቷል። ነገር ግን በእነዚህ 5 ዓመታት ውስጥ አንድም የአራጣ ብድር አልተበደርንም ማለታቸው ተሰምቷል። በነገራችን ላይ ኢትዮጵያ ስትበደር የነበረው ብድር እና ለኛ ስብራት ሆኖ ያስቸገረን ብድር እኮ አይደለም አራጣ ነው። ኮመርሻል ሎን ማለት አራጣ ማለት ነው። የማትሰራበትን ነገር ባጭር ጊዜ ውስጥ ብዙ ወለድ አርገ ከፍላለሁ ብለ ብሩ ማምጣት ከዛ ስራውን ሳትሰራ ሌሎች ሀብትህን ማስወሰድ ማለት ነው። ባራጣ ይመጣ ለማት ይቅርብን ኮመርሻል ሎን የሚባል አያስፈልገንም ብለን ባለፉት 5 ዓመታት $1 ኮመርሻል አልወሰንም እኛ ጠቅላይ ሚኒስትሩ በንግግራቸው ከ5 አመታት በፊት ከአገሪቱ የጂዲፒ መጠን 32% የሚሆነው ዕዳ እንደነበር ገልጸው በአሁኑ ወቅት 17% ዝቅ ማድረግ እንደተቻለና በቀጣይም ከ10% በታች ለማድረግ እየተሰራ እንዳለ ተናግረዋል። ኢትዮጵያ ይህን ያህል አቅም ካላት ስለምን የዩሮ ቦንድ ዕዳውን መክፈል አልቻለችም ለሚለው ጥያቄ ጠቅላይ ሚኒስትሩ ከእውነት የራቀ መረጃ መሆኑን ገልጸዋል። በፕሪቶሪያው ስምምነት መሰረት በሪፈረንደም መፍትሄ ይሰጣቸዋል ተብሎ የነበሩ ጉዳዮች ተቀባይነት የላቸውም ተባለ። የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር የይገባኛል ጥያቄ በሚነሳባቸው አካባቢዎች በፕሪቶሪያው ስምምነት መሰረት በሪፈረንደም መፍትሄ ይሰጣቸዋል ተብሎ የነበሩ ጉዳዮች ተቀባይነት እንደሌላቸው አስታውቋል። ዮርዳኖስ አበበ ተጨማሪ አላት። የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር የይገባኛል ጥያቄ በሚነሳባቸው አካባቢዎች በፕሪቶሪያው ስምምነት መሰረት በሪፈረንደም መፍትሄ ይሰጣቸዋል ተብለው የነበሩ ጉዳዮች ተቀባይነት እንደሌላቸው አስታውቋል። ጥር 23 ቀን 2016 ዓ.ም የመንግስት ኮሚኒኬሽን አገልግሎት ህወሓት የፕሪቶሪያው ስምምነት እንዲከበር መጠየቁን ተከትሎ ከፕሪቶሪያው ስምምነት በኋላ የኢትዮጵያ መንግስት ለክልሉ የትምህርት፣ የጤና፣ የግብርና፣ የመንገድ ግንባታን ጨምሮ ለተለያዩ መሰረተ ልማቶች የሚውል የ37 ቢሊዮን ብር ድጋፍ ማድረጉንና በጉዳዩ ላይ ካለው አቋም ባሻገር ተግባራዊ እንቅስቃሴ ማድረጉን እንዲሁም እያደረገም እንደሚገኝ መግለጹ ይታወሳል። በተጨማሪ የፌዴራል መንግስት የሚመለከታቸውን አካላት በማቀናጀት በአንዳንድ አካባቢዎች ትክክለኛ ተፈናቃዮች ወደ ቀያቸው መመለስ ችለዋል ማለቱና አከራካሪ ቦታዎች በማለት የገለጻቸውን አካባቢዎች ችግር በዘላቂነት ለመፍታት በህገ መንግስቱ መሰረት ህዝበ ውሳኔ እንዲደረግ ከአማራና ከትግራይ ክልሎች ጋር መግባባት ላይ ተደርሶ እንደነበር መወሳቱም አይዘነጋም። የህወሓት ጊዜያዊ አስተዳደር በበኩሉ በሰጠው ማብራሪያ ከትግራይ ሉዓላዊ ግዛት ጋር በተያያዘ ጉዳዩን በሪፈረንደም ለመፍታት መረዳዳት ላይ ተደርሶ ነበር በሚል የወጣው መግለጫ ፍጹም የተሳሳተ ነው። በተፈናቃዮች ዙሪያም እንዲሁ ትክክለኛ ተፈናቃዮች ተመልሰዋል መባሉ እጅግ አደገኛ የሆነ የአገሪቱንም ካርታ ለመቀየር የፌዴራል መከላከያ ሆነ የጎረቤት ሀገራትን አቅም ተጠቅሞ የተደረገን አውዳሚ እንቅስቃሴ ህጋዊ ሽፋን ለመስጠት የሚያግዝ በመሆኑ ተቀባይነት የለውም ብለዋል። አሁንም በሚሊዮኖች የሚቆጠሩ ተፈናቃዮች መኖራቸውን የገለጹት አስተዳደሩ ቀያቸውን ባፈናቀሏቸው ህጋዊ ያልሆኑ ኃይሎች የተያዙ አካባቢዎችን የፌዴራል መንግስት በዚህ ያለውን አስተዳደር በማፍረስ ችግርን ፈቺ መሆን ሲገባው ራሱ የችግሩ አካል እንደሆነ አስመስሎታል ሲል አመላክቷል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዛሬ ጥር 28 ቀን 2016 ዓ.ም በተካሄደ የህዝብ ተወካዮች ምክር ቤት 14ኛ መደበኛ ስብሰባ ላይ በሰጡት ማብራሪያ የፕሪቶሪያው ስምምነት የተደበቀ ነገር እንደሌለው ገልጸዋል። ትግራይን በሚመለከት ከድርድሩ ጋር ተያይዞ ድርድሩ ግልጽ አይደለም፣ መቼም ድርድሩ ግልጽ አይደለም የሚል ጥያቄ የአማራ ሲሆን ኦሮሞ ያነሳዋል፣ የኦሮሞ ሲሆን አማራ ያነሳዋል፣ ትግራይ ሲሆን ሌላው ያነሳዋል፣ ባለቤቱ ሳይሆን ሌላው ሰው ግልጽ አይደለም የሚል ጥያቄ፣ አልተወከልኩም የሚል ጥያቄ በስፋት ይደመጣል። ግን ትክክል አይደለም። በፕሪቶሪያ ድርድር ከተደረገ በኋላ የፌዴራል መንግስት በይፋ ለህዝብ ገልጿል። ለተከበረው ምክር ቤት ደግሞ እዚያ የነበሩ ሰዎች መጥተው ሙሉ መረጃ ሰጥተዋቸዋል፣ አወያይተዋቸዋል። የአፍሪካ ህብረት አደራዳሪ ስለነበረ ለመላው ዓለም ድርድሩን አግሪመንቱን እንዳለ ፖስት አድርጓል። ኦንላይን አለ። የተደበቀም ነገር የለም። በሰላም በድርድር ሰጥቶ በመቀበል ችግራችንን እንፍታ ነው ያለው። የህወሓት ጊዜያዊ አስተዳደር በተደጋጋሚ የፕሪቶሪያው ስምምነት በአግባቡ ተፈጻሚ የሆነ አይደለም በማለት የገለጹ ቢሆንም ጠቅላይ ሚኒስትሩ በትግራይ ክልል በመጣው ሰላም ከክልሉ ጊዜያዊ አስተዳደር ጋር በመተባበር ትላልቅ ስራዎች መከናወናቸውን አስረድተዋል። ሰላሙ ካመጣቸው በትብብር ካሳካናቸው መካከል አንደኛው አየር መንገድ ነው። የአየር ትራንስፖርት አልነበረም። መቀሌን፣ ሽሬን፣ አክሱምን በከፊል ጠግነን አሁንም እየጠገን ስራ ለመጀመር በነበረው ጥረት አየር መንገድ ግማሽ ቢሊዮን ብር ገደማ ወጪ አውጥቷል። ጠግኖ ስራ ለመጀመር ከፊሉ ወጥቷል። ከፊሉ ደግሞ እየተከፈለ ያለ ነው። ዝም ብሎ አይደለም የአየር ትራንስፖርት የተጀመረው። አየር መንገድ ገንዘብ ኢንቨስት አድርጎ ጊዜያዊ መስተዳድሩ በብዙ መንገድ ረድቶ የፌዴራል መንግስት ይሁንታና ድጋፍ ሰጥቶ የአየር ትራንስፖርት መጀመሩ ለብዙ ሰዎች እፎይታ ነው። بيانس بيانس كريتيكال بشتا ያለባቸው ሰዎች በአየር መተው ህክምና የሚያገኙበት እድል አግኝተዋል بيانس بيانس ሁለተኛው ቴሌ ነው ቴሌኮሙኒኬሽን በትግራይ ውስጥ ከ1000 ኪሎ ሜትር በላይ ኦፕቲካል ፋይበር ጠግኗል ከ1000 ኪሎ ሜትር በላይ ስልክ አልነበረም እንደምታውቁት 475 የሞባይል ሳይቶች ጠግኗል በአስር ከተማዎች ድሮ ያልነበረ የ4G ሰርቪስ ጀምሯል የተከናወኑ ተግባራት ግን የትግራይ ክልል ከነበረችበት ችግር አኳያ በቂ አለመሆኑንና ከዚህ በላይ መታገዝ እንደሚኖርባቸው ማመላክተዋል ከፓርላማ ዜናዎቻችን ወጣ ስንል የአፍሪካ ህብረት ጉባኤ ስኬታማ እንዲሆን ዝግጅት መደረጉ ተገለጸ 37ኛው የአፍሪካ ህብረት ጉባኤ ተሳካ እንዲሆን የዝግጅት ስራዎች መከናወናቸውን የውጭ ጉዳይ ሚኒስትር አስታውቋል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በሰጡት መግለጫ ብሔራዊ ኮሚቴ ተዋቅሮ ለ3 ወራት በርካታ ስራዎች መከናወናቸው ተነግሯል ለዘንድሮ የህብረቱ ጉባኤ ካለፈው ዓመት በተለየ መልኩ ከ35 ተቋማት ጋር በመሆን የቅድመ ዝግጅት ስራ በቅንጅት መሰራቱን አስታውቋል እንግዶች በሚኖራቸው ቆይታ ምቹና ቀልጣፋ አገልግሎት እንዲያገኙ የሚያስችሉ ስራዎች መሰራታቸውን አመላክተዋል ጉባኤውን ለመመዘገብም በመቶዎች የሚቆጠሩ የውጭ ሀገርና የሀገር ውስጥ መገናኛ ብዙሃን መመዝገባቸውን ገልጸዋል ቻይና ሩሲያና ኢራን የጋራ የባህር ኃይል ልምምድ ሊያደርጉ መሆኑ ተሰማ ቻይና ሩሲያና ኢራን በቅርብ ቀናት ውስጥ የጋራ የባህር ኃይል ልምምድ እንደሚያደርጉ ተሰምቷል የጋራ የባህር ኃይል ልምምዱ በምዕራብ እስያ አካባቢ ያለውን ጸጥታ በዘላቂነት ለማስጠበቅ ያለመ ነው ተብሏል በኢራን ባህር ኃይል አዘጋጅነት የሚካሄደው ልምምዱ ኢራን አሁን ባለው የመካከለኛው ምስራቅ ሁኔታ ሀብቶቿንና ስትራቴጂካዊ ጥቅሞቿን ለማስጠበቅ ሚናው ከፍተኛ መሆኑ ተመላክቷል ልምምዱ የኢራንን የባህር መርከቦች ደህንነት ከመጠበቅ ባለፈ የኢራንን የባህር ኃይል እርዳታ ለሚፈልጉ አገራት ድጋፍ ለማድረግ የሚያስችል አቅም የሚጎለብትበት መሆኑን ተጠቅሷል በጋራ ለምምዱ ከሩሲያና ቻይና በተጨማሪ ሌሎች አገራት እንዲሳተፉ ግብዣ መቅረቡም ተመላክቷል ቻይና ሩሲያና ኢራን ለመጨረሻ ጊዜ የጋራ የባህር ኃይል ልምምድ ያደረጉት በፈረንጆቹ 2023 በሰሜናዊ የህንድ ውቅያኖስ አካባቢ ሲሆን የባህር ላይ ውንብድናን ለመከላከል በጋራ እየሰሩ እንደሚገኙ ተጠቁሟል ኢትዮ ቴሌኮም ለሁለት የ100 ሰከንድ ጥያቄና መልስ ውድድር አሸናፊዎች ወደ ኮት ዲቯር አሸኛኘት አደረገ ኢትዮ ቴሌኮም ከቴክኖላብ ኢንስትራክቲቭ ፒኤልሲ ጋር በመሆን ለቴሌኮሙ ደንበኞች አፍሪካ ዋንጫን አስመልክቶ ባዘጋጀው የ100 ሰከንድ ጥያቄና መልስ ውድድር አሸናፊ ለሆኑ እድለኞች ሙሉ ወጪያቸው ተሸፍኖ የመጨረሻውን የአፍሪካ ዋንጫ ጨዋታ የሚታደሙበት እድልና ሌሎች የተለያዩ ሽልማቶችን ለተወዳዳሪዎች አበርክቷል ውድድሩ ከጥር 4 ጀምሮ ሲካሄድ የቆየ ሲሆን በየዕለቱ የጥቅል ስጦታዎችንና ከ10000 ብር ጀምሮ ተሸላሚ ሲያደርግ መቆየቱን እንዲሁም በተለያዩ ከተሞች ለ8 አሸናፊዎች የ50000 ብር ሽልማትና 4 የአይፎን ስልኮች ማበርከቱን የኩባንያው ዲፓርትመንት ዳይሬክተር አቶ ሚሊዮን ገልጸዋል። ውድድሩ ለሁለተኛ ጊዜ መከናወኑ የተገለጸ ሲሆን ከዚህ በፊት ለዓለም ዋንጫ ተደርጎ ብዙ ተወዳዳሪዎች መሳተፋቸውን ብዙዎችም ተሸላሚ ተደርገው እንደነበር ተገልጿል። የተወደዳችሁ ተመልካቾቻችን የዜና ወጃችን እንደቀጠለ ነው የተከታተላችሁን አብራችሁን ስላላችሁ እናመሰግናለን ከአበይት ዜናዎች መካከል አንዱን እናስታውሳችሁና እንቀጥላለን ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት የሰላምና ጸጥታ ጥያቄዎች ቀርበውላቸው ምላሽ ሰጡ ካፍታ ቆይታ በኋላ የኢትዮጵያን መድን ዋስትና ለማሳደግ የሚረዳ የአቅም ማጎልበቻ ወርክሾፕ ተጀመረ የኮኬይን አደንዛዥ እጽ ውጠው የተገኙ የውጭ ሀገር ዜግነት ያላቸው ተጠርጣሪዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ በቁጥጥር ስር ዋሉ የኮኬይን አደንዛዥ እጽን ውጠው የተገኙ የብራዚልና የኢንዶኔዥያ ዜግነት ያላቸው ተጠርጣሪዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ በቁጥጥር ስር መዋላቸውን የኢትዮጵያ ፌደራል ፖሊስ አስታውቋል አደገኛ አዟዋሪዎቹ ከብራዚልና ከኢንዶኔዥያ ጋር ወደ ኢትዮጵያ ሲገቡ ፖሊስ ከሲቪል አቪዬሽን ደህንነት ዋና መምሪያ ቦሌ ዓለም አቀፍ ኤርፖርት ሴኩሪቲ ከኢትዮጵያ ጉምሩክ ኮሚሽንና ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር በኤክስሬ ማሽን በተደረገ ፍተሻ ኮኬን የተባለ አደገኛ እጽ ውጠው ስለተገኙ በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተገልጿል በአጠቃላይ የብራዚል ዜግነት ካላት ተጠርጣሪ በእንክብል መልክ የተዘጋጀ 2.9 ኪሎ ግራም ኮኬን የተያዘ ሲሆን እስካሁን 7 ፍሬ ኮኬን ደግሞ ከሆዷ መውጣቱን የገለጸው ፖሊስ ሌላኛዋ የኢንዶኔዥያ ዜግነት ያላት ተጠርጣሪ ደግሞ 6.7 ኪሎ ግራም በሻንጣ ውስጥ ሰፍታ ፍተሻውን ለማለፍ ስትሞክር ከነ ኤግዚቢቱ በቁጥጥር ስር መዋሏን አረጋግጧል። የብሪታንያው ንጉስ ቻርልስ 3ኛ በካንሰር መጠቃታቸው ተገለጸ። የብሪታንያው ንጉስ ቻርልስ 3ኛ በካንሰር ህመም መጠቃታቸውን ቤኪንግሃም ቤተ መንግስት አስታውቋል። ንጉሱ የተገኘባቸው የካንሰር አይነት የትኛው እንደሆነ ባይገለጽም የሽንት ቧንቧ እጢ ካንሰር እንዳልሆነ ግን ቤተ መንግስታቸው በመግለጫው ጠቁሟል። የ75 ዓመቱ ንጉስ ቻርልስ 3ኛ መደበኛ ህክምናቸውን ባሳለፍነው ሰኞ መጀመራቸው የተገለጸ ሲሆን በዚህን ጊዜ በጊዜያዊነት ህዝባዊ እንቅስቃሴ ያቆማሉ ተብሏል። ንጉስ ቻርልስ ህክምናቸውን እየተከታተሉ መሆኑንና በቅርቡ ወደ ህዝባዊ አገልግሎታቸው እንደሚመለሱም በኪንግሃም ቤተ መንግስት አክሎ አስታውቋል። ሆኖም ግን ካንሰራቸው ስላለበት ደረጃ በይፋ እስካሁን የተገለጸ ነገር የለም። የ75 ዓመቱ ንጉስ ቻርልስ 3ኛ እናታቸውን የንግስት ኤልሳቤት ዳግማዊን ህልፈት ተከትሎ በ2014 መስከረም ወር ላይ የብሪታንያ ንጉስ ሆነው የተሾሙት ብሪታንያ ባለፉት 70 ዓመታት በንግስትነት ያገለገሉት ንግስት ኤልሳቤት ዳግማዊ በተወለዱ በ96 ዓመታቸው በህመም ህይወታቸው ማለፉ ይታወሳል። ይህንን ተከትሎም የንግስቲቱ የበኩር ልጅ የሆኑት ቻርልስ 3ኛ የብሪታንያ ንጉስ ሆነው ተሾመዋል። ዩኤስአይድና ሌጎ ፋውንዴሽን በ26 ወረዳዎች 239 የተፋጠነ ትምህርት ቤት ዝግጁነት መማሪያ ማዕከላትን ማቋቋማቸውን ገለጹ። በኢትዮጵያ ዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅትና ሌጎ ፋውንዴሽን በ26 ወረዳዎች 239 የተፋጠነ የትምህርት ቤት ዝግጁነት መማሪያ ማዕከላትን ማቋቋማቸውን ገልጸዋል። ህጻናትን በትምህርትና በፈጠራ አቅም ለማሳደግ የሚሰራው ፕሮጀክቱ አንደኛ ዓመቱን ያከበረ ሲሆን ለበርካታ የቅድመ ትምህርት ቤት ህጻናትና አሳዳጊዎቻቸው ጥራት ያለው የቅድመ መደበኛ ትምህርት አገልግሎት ለማዳረስ እየሰራ መሆኑ ተነግሯል። በፕሮግራሙም ከ13000 በላይ የቅድመ መደበኛ ትምህርት ቤት ልጆች መመዝገባቸው የተገለጸ ሲሆን ዩናይትድ ስቴትስ ዓለም አቀፍ ኤጀንሲ ምክትል አስተዳዳሪ በኢትዮጵያ ግጭትና ድርቅ ለተጎዱ ክልሎች ለተፈጠረው ውስብስብ ሰብአዊ ቀውስ ጥራት ያለው የቅድመ መደበኛ ትምህርት በማቅረብ ምላሽ መሰጠቱን ገልጸዋል። የኢፌዴሪ ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በበኩላቸው ለህፃናቱ የተደረጉት ድጋፍ በማድነቅ ሚኒስቴር መስሪያ ቤቱ በቀጣይም ትብብሩን እንደሚያጠናክር ተናግረዋል። ዩኤስኤድና ሌጎ ፋውንዴሽን በ5 የአገሪቱ ክልሎች ማለትም በአማራ፣ በአፋር፣ በትግራይ፣ በኦሮሚያና ሶማሊያ እየሰራ እንደሚገኝ ተጠቁሟል። አንዲት ሩሲያዊት እንስት የ105 ልጆች እናት መሆን እንደምትፈልግ መግለጿን ተከትሎ በብዙዎች ዘንድ መነጋገሪያ ሆናለች። የ26 ዓመቷ ሩሲያዊት እናት ክርስቲና ኦዝሩክ የ22 ልጆች እናት መሆን መቻሏን የገለጸች ሲሆን የ105 ልጆች እናት መሆን እንደምትፈልግ መግለጿን ተከትሎም የመገናኛ ብዙሃንን ትኩረት ለመሳብ ችላለች። በጆርጂያ የምትኖረው የ26 ዓመቷ ሩሲያዊት እናት ክርስቲና ኦዝሩክ 21 ልጆቿን በማህፀን ክራይ አማካኝነት ያገኘች ሲሆን 20ዎቹ በአንድ ዓመት ውስጥ በፈረንጆቹ 2020 ውስጥ የተወለዱ ናቸው። በአሁን ጊዜ በጆርጂያ የምትኖረው ሩሲያዊት እናት ሚሊዮነር ከሆነው ባለቤቷ ጋር እስከ 105 የሚደርሱ ባዮሎጂያዊ ልጆች እንዲኖሯት እንደምትፈልግ ተናግራለች። የልጆቹ አባት የሆነው የ58 ዓመቱ ሚሊዮነር ጋሊፕ ኦዝቱርክ በአደንዛዥ እጽ ዝውውር በተያያዘ 8 ዓመት እስር እንደተፈረደበት ተነግሯል። ሆኖም ግን ጥንዶቹ ማህፀናቸውን በሚያከራዩ ሴቶች አማካኝነት ልጆችን መውለዳቸውን ቀጥለዋል የተባለ ሲሆን በእስር ቤት ውስጥ ሆኖም ልጆች መውለዳቸውን እንደሚቀጥሉ ነው የተገለጸው። የልጆቹ እናት ክርስቲና እንደተናገረችው በፈረንጆቹ ከመጋቢት 2020 እስከ ሐምሌ 2021 ድረስ ለማህፀን ኪራይ ብቻ 142,000 ዩሮ ከፍለዋል። ቤተሰቡ አሁን ላይ ልጆቹን የሚንከባከቡ 16 ሞግዚቶችን የቀጠሩ ሲሆን ለሞግዚቶቹም በአመት 68,000 ዩሮ እንደሚከፍሉ ነው የተገለጸው። የኢትዮጵያ መድን ዋስትና ለማሳደግ የሚረዳ የአቅም ማጎልበቻ ወርክሾፕ ተጀመረ። ኤፍኤስዲ አፍሪካ ከብሔራዊ ባንክ ጋር በመተባበር ያዘጋጀው የኢንሹራንስ ፈጠራ ውጤቶች ማዕከል ያደረገው ወርክሾፕ ኢትዮጵያ ውስጥ በዘርፉ ተሳታፊ የሆኑ አካላትን አካቶ የያዘ ነው። ካሌብ ተንሳይ በጉዳዩ ላይ ዝርዝር ዘገባ ይዟል። የግል ባለድርሻ አካላትን በድጋሚ ተሳታፊ ማድረግ ከጀመረ 30 ዓመታትን ያስቆጠረው የኢትዮጵያ መድን ዋስትና ገበያ በአፍሪካ ደረጃ ዝቅተኛ ተደራሽነት ካለባቸው ገበያዎች በዋነኝነት ይጠቀሳል። በዚህም ላይ ለመጨመር ባለፉት ዓመታት ለመድን ዋስትና አርቦን ከተሰጡ ክፍያዎች ውስጥ የግማሽ ያህሉን በመንግስት ስር ያለው የኢትዮጵያ መድን ድርጅት አገልግሎቶች እንደሆኑ ተገልጿል። ይህን እና መሰል ገበያውን ወደ ኋላ ያስቀሩ የሥራ ሂደቶችንና ህጎችን ለማሻሻል እንዲረዳ ኤፍኤስዲ አፍሪካና ኢትዮጵያ ከብሔራዊ ባንክ ጋር በመተባበር የአቅም መገንቢያ ወርክሾፕ አዘጋጅተዋል። በዚህም ዝግጅት ላይ ሀገር አቀፍ ኢንሹራንስ አቅራቢዎች፣ የመድን ዋስትና የእሴት ሰንሰለት ተሳታፊዎች፣ አዳዲስ ገበያውን የተቀላቀሉ የቴክኖሎጂ ምርት ባለቤቶች እንዲሁም የገበያው ተቆጣጣሪ አካላት ተገኝተዋል። ላለፉት ረጅም ዓመታት ኢንሹራንስ ሴክተሩ በእድገት ደረጃ ከባንኪንግ ሴክተሩ ትንሽ ወደ ኋላ የቀረበት ሁኔታ ነው ያለውና ያንን ለማሻሻል በኢንሹራንስ ሴክተሩ ኢኖቬሽን ኢንትሮዲዩስ ማድረግ፣ ዘመናዊ አሰራር መንገዶች ቢቻል ደግሞ ዲጂታይዝ ማድረግን ለማስተዋወቅ እንዲቻል ሬጉሌሽን ፎር ኢኖቬሽን የሚል ወርክሾፕ ነው የምናደርግ ያለ ነው። ይሄ ምን ማለት ነው? ቤዚካሊ ሬጉሌሽን የማርኬቱን ጤነኝነት ከመቆጣጠር ባለፈ ለማርኬቱ እድገት ደግሞ የሚሆኑ አዳዲስ የኢኖቬሽን አላማዎች እንዴት ሊመጡ ይችላሉ፣ እንዴት ሬጉሌተሩ እንዴት የሴክተሩ ፕሌየሮችን ኢንሹራንሶችን ኢኖቬት እንዲያደርጉ እንዴት ሊያግዛቸው ይችላል የሚል አይነት ወርክሾፕ ነው። በህግ ደረጃ የኢትዮጵያን የመድን ዋስትና ቁጥጥር እየሰራ ያለው ብሔራዊ ባንክ ሲሆን በአሁን ጊዜ ይህን የኢንሹራንስ ቁጥጥር ዳይሬክቶሬት ራሱን ችሎ እንዲወጣ እየተሰራ እንደሆነ ከተነገረ የተወሰነ ጊዜ አሳልፏል። ይህም ቀጣይ ለሚመጡ የፈጠራ ስራዎች ዝግጁ ከመሆን በተጨማሪ አበረታች እንዲሆንም እንደሚረዳው ተገልጿል። ኢንዲፔንደንት የሆነ ኢንሹራንስ ሬጉሌተር መውጣቱ ዋነኛ ስራው በየዕለቱ በየቀኑ በየአመቱ ኢንሹራንስ ላይ ፎከስ አድርጎ ስለሚሰራ የተሻለ አቅም ያላቸውን ሰዎች አትራክት ማድረግና ማሰራት ስለሚችል የተሻለ ኢንቫይሮንመንት ይፈጥራል ብዬ ነው ማስቡ። ኢኖቬተርስን ማሰራት የሚችል መከልከል ሳይሆን እነዚህ ስራዎች እነዚህ አዳዲስ ቴክኖሎጂዎች መጥተው ኢንሹራንስ ተጠቃሚውን የሚያገለግሉበትን መንገድ ማመቻቸት አፕሮፕሪየትና ተመጣጣኝ የሆነ ህግ ግን ያስፈልጋል፣ ቁጥጥር ያስፈልጋል። ሁለቱን ለማጣጣም የሚያስችል ትኩረት ይኖረዋል ብዬ ነው ማስበው ኢንዲፔንደንት የሆነ ኢንሹራንስ ሬጉሌተር ሲኖር። በአቅም መገንቢያ ወርክሾፕ ላይ ከተገለጹ ማሻሻያዎች ውስጥ የመድን ዋስትና የእሴት ሰንሰለትን ዘመናዊ ማድረግ፣ የገቢና የወጪ ክፍተትን መቀነስ እንዲሁም ማይክሮ ኢንሹራንስ ላይ ከፍተኛ ትኩረት ተሰጥቶ መስራት ሲሆን በአሁን ሰዓት ገንቢ ከተባሉት ጉዳዮች ደግሞ የሞባይልና የፋይናንስ ገበያ ወደ ነጻ ገበያ መምጣት እንዲሁም የተቆጣጣሪ አካል በብቸኝነት ነጻ ሆኖ መውጣት እንደሆኑ ተገልጿል። ውድ ተመልካቾቻችን የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛይን ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘ።